የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲለቀቅ ሰኔ 27 2014 ዓ.ም በሰጠው ውሳኔ ላይ ለጠቅላይ ፍርድ ቤት ይግባኝ ያቀረበው አቃቤ ህግ ከትናንት በስቲያ ሰኞ ዕለት ባቀረበው የመልስ ጋዜጠኛው የተሰጠውን ዋስትና የሚቃወምባቸውን ነጥቦች ማቅረቡን ጠበቃ ሄኖክ አክሊሉ አብራርተዋል። ፍርድ ቤቱ ውሳኔ ለመስጠት ለሐምሌ 21 2014 ዓ.ም ተለዋጭ ቀጠሮ መስጠቱንም አቶ ሄኖክ ለቪኦኤ ገልጸዋል። ዛሬ ፌደራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት ጋዜጠኛ ተመስገን ደሳለኝ በዋስትና ሊለቀቅ ይገባል ወይስ በዋስትናው ጥያቄ አቃቤ ህግ ባቀረበው ይግባኝ መሰረት ውድቅ ተደርጎ በእስር ሊቆይ ይገባል የሚለውን ውሳኔ ለመስጠት ነበረ ተቀጥሮ ያደረው። በዛ መሰረት ጋዜጠኛ ተመስገን ደሳለኝ ቀርቧል። ችሎቱ ግን መዝገቡን እያየው እንደሆነና ለዛሬ ችሎት ያልደረሰለት መሆኑን ገልጾ ተጨማሪ አንድ ቀጠሮ ሰጥቶበታል። በጉዳዩ ላይ አቃቤ ህግ ደግሞ በማዕከል ሐምሌ 11 የተጻፈ በሰኞ ዕለት የተጻፈ የመልስ እንዳቀረበ ችሎቱ ነግሯል። ከመዝገቡ ጋር እንዲያያዝ ተደርጓል። አቃቤ ህግ ያቀረበው የመልስ ሰፊ ሀሳብ ያለበት ቢሆንም ነገር ግን ጠቅለላ አድርጌ ሳቀርበው በዋስትና ሊወጣ ይገባል በተባሉትን ነጥቦች የሚቃወምባቸውን ነገሮች ዘርዝሮ አቅርቧል። ከነዛ ውስጥ ግን ዋና ብዬ የምወስደው ነገር ምንድን ነው? የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለው፣ ጋዜጠኛ ተመስገን ደሳለኝ መጽሐፉን ያላቆመ እንደሆነ እርምጃ እንወስዳለን ብሎ ለአቃቤ ህግ የጻፈላቸው መሆኑን ገልጸዋል። እና እዚህ የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ በዋስትና ወጥቶ የሚፈታ ከሆነ እርምጃ እንወስዳለን እያለን ስለሆነ ፍርድ ቤት ዋስትናው ሊጠብቅለት አይገባም የሚል መከራከሪያ ጭምር የቀረበበት ሆነ አግኝቼዋለሁ። ዞሮ ዞሮ ግን እርምጃው እንደዚህ ነው እንደዛ ነው ብሎ አልጠቀሰም። አጠቃላይ እነዚህን ነገሮች ፍርድ ቤቱ ተቀብሎ ውሳኔ ለመስጠት ለሐምሌ 21 3:30 ቀጥሮናል ማለት ነው። ከመከላከያ ሰራዊት እርምጃ ጋር በተያያዘ በአቃቤ ህግ የቀረበው የዋስትና መቃወሚያ አዲስ መከራከሪያ ነው ያሉት አቶ ሄኖክ፣ ሆኖም የመልስ ከተሰጠ በኋላ መልስ ለመስጠት ህጉ ስለማይፈቅድ በተመስገን በኩል የተሰጠ ምላሽ እንደሌለ ነው የገለጹት። ከግንቦት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በአቃቤ ህግ የቀረቡበት 3 የወንጀል ክሶች ወታደራዊ ምስጢሮችን ላልተፈቀደለት ሰው ወይም ለህዝብ መግለጽ፣ የሐሰት ወይም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉ ናቸው። ይህ በእንዲህ እንዳለ አልአይን ኒውስ የተባለ ዲጂታል ሚዲያ የአማርኛ ቋንቋ ጋዜጠኛ የሆነው አላዛር ተረፈ ትናንት የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ተለዋጭ ቀጠሮ ተሰጥቶታል። ሰኞ ዕለት በነበረው ክርክር የፖሊስን ምርመራ መዝገብ ተመልክቶ በዋስትናው ጉዳይ ላይ ውሳኔ ለመስጠት ለትናንት ቀጥሮ የነበረው ፍርድ ቤቱ አላዛር የሚሰራበት ሚዲያ ፈቃድ ያለው ስለመሆኑ አጣርቶ እንዲቀርብ ለፖሊስ የ7 ቀናት ጊዜ መስጠቱን ጠበቃው አቶ መሰረት የኔሁን ተናግረዋል። በትናንትናው ዕለት ያው ክርክር አልተደረገም። ፍርድ ቤቱ የፖሊስን መዝገብ አስቀርቦ ከተመለከተ በኋላ ቀጥታ ትእዛዝ ነው የሰጠው። የሰጠው ትእዛዝ ምንድን ነው? የፖሊስን ያው የምርመራ መዝገብ ተመልክተነዋል። ስለሆነ ድርጊቱ ፈጸመ የተባለው የተጠረጠረው ከሚዲያ ጋር ተያይዞ ስለሆነ የቅስቀሳ መልእክት ያላቸው ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጭ ጽሁፎችን አውጥቷል በአላይን ሚዲያ ላይ የሚል ስለሆነ የፖሊስ ጥርጣሬ ጉዳዩ በሚዲያ አዋጅ ከበር በተደረገው ጉዳይ ላይ ያርፋል ወይስ አያርፍም የሚለውንና ጠቅላላ ነገሩን ለመወሰን አላይን የሚባለው ሚዲያ እውቅና የተሰጠው ነው አይደለም የሚለው ነገር መጣራት አለበት ብሎ ችሎቱ አምኗል ነው ያሉት ያው በችሎቱ የተሰየሙት ዳኛ። ስለሆነም ፖሊስ የ7 ቀን ቀጠሮ ተሰጥቶት አላይን ሚዲያ በመገናኛ ብዙሀን ባለስልጣን ኢትዮጵያ ውስጥ ፋንክሽን እንዲያደርግ እንዲሰራ ፈቃድ ተሰጥቶታል አልተሰጠውም የሚለውን ነገር አጣርቶ ፖሊስ ማስረጃ ይዞ እንዲቀርብ በሚል ነው ያው የ7 ቀን የጊዜ ቀጠሮ የተሰጠው። ስለሆነም ለ18 ለቀጣይ ሰኞ ፖሊስ ይህንን ነገር አጣርቶ እንዲቀርብ ታዞ በዚህ ትእዛዝ ነው ያው የተዘጋው ማለት ነው። ሐምሌ 7 2014 ዓ.ም ላምበረት አካባቢ ከሚገኝ ካፌ ውስጥ በጸጥታ ኃይሎች የተያዘው አላዛር ተረፈ ከጋዜጠኝነት ስራው ጋር በተያያዘ በወንጀል ተጠርጥሮ በቁጥጥር ስር ሲውል የአሁኑ የመጀመሪያው ነው። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።